የሀገር አለኝታ ከስጋት ጠባቂ የሕዝብን ባባሽ ፍቅርን ሰባኪ የሰላም አምባሳደር ላዘነ አጽናኝ ለታመመ ፈዋሽ መድኃኒት አሊያም ሐኪም ዘመንን አስተዋሽ ትዝታን ቀስቃሽ የነገን አመላካች የልብን አድራሽ ብቻ ሁሉንም መሆን የሚችሉ የልዩ ተሰጥኦ ባለቤቶች አርቲስቶቻችንን ልናነሳ ወደድን። የጥበብ ባለቤቱ አርቲስቱ፣ የመድረክ ተዋናዩ፣ ደራሲው፣ ዳይሬክተሩ፣ አንጎራጓሪው፣ አዝማሪው፣ ክራር አክራሪው፣ ከበሮ ደብዳቢው ብዙ ነው። በጥበብ ውስጥ በርካታ ባለሙያዎች ይኖሩበታል። አብዛኛዎቹ ከእግዚአብሔር የተሰጣቸው የልዩ ተሰጥኦ ባለቤቶች የሀገሪቷ ምርጥ ልጆች ናቸው። ማኅበረሰቡም ከነባራዊ ሕይወቱ ጋር አቆራኝቶ ከዘመን ተሻጋሪ ሥራዎቻቸው ጋር አብሮ ይዘልቃል። ከነዚህ ብርቅዬ የሀገራችን ልጆች መካከል መሃል አዲስ አበባ ቀበና ያደገውን ገራገሩን፣ ትሑቱን፣ ጨዋታ አዋቂውን ፀሐዬ ዮሐንስን ልናነሳ ወደድን። ፀሐዬ ዮሐንስ በኢትዮጵያ ድምፃውያን መንደር አንቱ ከተሰኙት መካከል በዋነኛነት የሚቆጠር ለሀገርም ሆነ ለማኅበረሰብ ትርጉም የሚሰጡ ዘፈኖችን ያበረከተ በዘመናት ውስጥ አንቱ የተሰኘ ታላቅ ባለሙያ ነው። ያኔ ገና ከ10 ዓመታት በፊት የደርጉ መንግሥት መሠረተ ትምህርት ብሎ የተማረ ያስተምር ያልተማረ ይማርም ባወጀበት ዘመን እንዳልተማረ ተማሪ እንደተማረ አስተማሪ ሆኖ ማንበብና መጻፍ ዋናው ቁም ነገር በሕይወቴ ሁሉ ይገጥመኝ ጀመር ብሎ አገር ምድሪቷን ከሊቅ እስከ ደቂቅ እርሳስና ደብተር ያስጨበጠ ጀግና ነው ፀሐዬ ዮሐንስ። ፍቅር ይዞት ብክንክን ለሚለው ድንገት ፍቅረኛው ጠፍታበት በናፍቆት ለሚቆራጠጠው ካላያት አቅም እያጣ አልነጋ ብሎት ፎቶዋን አቅፎ ለሚንሰቀሰቀው በየምክንያቱ አኩርፋ ለምታስቸግረው ብቻ ለሁሉም የሚሆን ፍቱን መድኃኒት ነው የፀሐዬ ዘፈን። ለራስ የተዘፈኑ እስኪመስል ድረስ ትርጉም ያላቸው ግጥሞች የሚፈሱበት ዘፈኖችን የሚጫወት የልብ አውቃ ነው። ብቸኝነቴን ነው እኔም ማስታውሰው አልጀመርኩም ነበር ፍቅር ከሌላ ሰው ዛሬ ተረታሁኝ ድንገት ሳላስበው። በሀገሩ ማይደራደረው ይህ የጥበብ ሰው እንኳን ከሀገር ተሰዶ በናፍቆት ለሚብሰለሰለው ባለ ሀገሩ ይቅርና እዛው ለሚኖረው ኢትዮጵያዊ የልቡን ፍቅር ከሀገር ፍቅር አስተሳስሮ የደስታ የናፍቆት እንባ የሚያስነባ ልዩ የጥበብ ሰው ነው። ልታይ ስለማይለው ከወሬ ለሥራ ስለሚፈጥነው ይህ የልዩ ተሰጥኦ ባለቤት ለመጻፍ ሳስብ እንደ ግብአት የሆነኝ ዘንድ አንድ የልብ ወዳጄ ጋር ስልክ ደውዬ ከሀገራችን ተወዳጅ ከሆኑት ድምፃውያን መካከል ፀሐዬ ዮሐንስን ስታስብ ውስጥ ምን ይልሃል? እስኪ እንደወረደ ንገረኝ አልኩት። ወዳጄ ትንሽ ደቂቃዎች በዝምታ ቆየና ፀሐዬ ልጅነቴን ነው የሚያስታውሰኝ። የአባቴ እናቴን ቤት፣ የፍቅር ጅማሮዬን፣ ሰፈሬን፣ መንደሬን፣ ያደግኩበትን አካባቢ ነው የሚያስታውሰኝ። ፀሐዬን ሳስብ ከልጅነቴም በተጨማሪ ሀገሬን ነው የማስበው። ሰንደቅ ዓላማችንን፣ አንድነታችንን፣ ክብራችንን። ኢትዮጵያ
ኢትዮጵያ ታበጽሕ እደዊሃ ሀበ እግዚአብሔር ሰላም አይለን ፍቅር አይለን ጸጋው አይለን ተስፋው አይለን እያለ መጫወቱን ገና ባልጠነከረ ልባችን የልጅነት ፍቅር ሲያናውዘን የአይን ረሃባችንንም የተወጣ ነው በፀሐዬ ዘፈኖች እየታገዝን ተስፋ እያደረግን ነበር። ጊዜው ይለፍ እንጂ ማየት አይሻለው ሞት ካለየኝ በቀር በሕይወት እያለው ትኩሱን የወጣትነት ስሜታችንን የልብ ልብ ሰጥቶት በተስፋ ተሞልተን በህልም ዓለም ተንሳፈን ያፈቀርናትን ልጅ ያገኘናት ያየናት የጨበጥናት እስኪመስለን ድረስ በስሜት ያስቃዠንም ነበር ፀሐዬ። አባይ ነው አሉኝ ቤቷ አባይ ነው አሉኝ ልጫን ፈረሴን ሆዴ ልቤ ረፍት ያገኝ የሚለውን ዘፈን ግጥሙን ለመጻፍ ያጠፋሁት ወረቀትና ጊዜ ዛሬም ወደ ኋላ ተመልሼ ሳስበው የሚፈጥርብኝ ስሜት ቀላል አይደለም። ስንቱን ልናገረው። የልብ እሳት ፍቅር መሆኑን አውቃለሁ። መጥላት መውደድንም ሁሉን አይቻለሁ። አንቺን አጣሁ ብዬ መች ጨነቃለሁ። ፍቅር ያልገባ ካለሽ ትቼሽ እሄዳለሁ ያልኩ ጨክኜ ላልሄድ አባ ዘራፍ ሆኜ በሌለ ጀግንነት ፎክሬ ሲነጋ እዛው ወደድኳት በር ላይ የተገኘሁትን እኔ ነኝ የማውቀው። አንዳንዴ ለሰው ማሰብ የለም እንዴ። ወጣትነት ልጅነት ደስ ይላል። ማን ይናገር የነበረ ማን ያርዳ የቀበረ እንዲሉ ከወደ ቀበና ቤላ ተወልዶ ወዳደገው ሌላኛው ወዳጄ ስልኩን መታወት። ስለዚህ ምርጥ የኢትዮጵያ ልጅ የሚለኝ ካለ ብዬ ገና የፀሐዬን ስም ሳነሳለት ምን አለ አርፎ የተኛውን የልጅነት ዘመኔን ባትቀሰቀሱት አለና ከፀሐዬ ጋር ሰፈራችን አንድ ነው። ሁለታችንም የወታደር ልጆች ነን። ጃልሜዳ ኳስ እየተራገጥን ነው እድገታችን። የሚገርመው የክብር ዘበኛ ግቢ ውስጥ ነው ያደግነው። ፀሐዬ ሙዚቃን በ14 ዓመቱ ነው የጀመረው። ጥላውን ገሰሰን በጣም ይወደው እንደነበር አስታውሳለሁ። በትምህርት ቤታችን የጥላሁን ዘፈንን በመጫወት የሚወዳደረው አልነበረም። ያው ሕይወት ወደ መራችን ስንበታተን እሱ ዕውቅ ድምፃዊ ሆነ፣ እኛም በተለያየ ሙያ ተሰማራን። ያኔ የዩኒቨርሲቲ ተማሪ በነበርኩበት ጊዜ ትውደደኝ አትውደደኝ ለማወቅ ግራ ላጋባችን ኮረዳ የእሱን ዘፈን መርጬላት ነበር። ኧረ እንደውም አንጎራጉሬላታለሁ። እረተ አንቺ ልጅ ያዝ ያዝ ተበካ አርጊኝ ያዝ ያዝ ተበካ አርጊኝ የቀረው ቀርቶብኝ። እረተ አንቺ ልጅ ያዝ ያዝ ተበካ አርጊኝ ያዝ ያዝ። ፀሐዬ ዮሐንስ እያንዳንዱ ኢትዮጵያዊ ልብ ውስጥ አለ ብል ሐሰት ነው ብሎ የሚከራከረኝ አይኖርም። ይሄኛው ወዳጄ ደግሞ የነፍሱን ቁርኝት ግማሽ አካሉን ያገኘው በፀሐዬ እንደሆነ ነው የነገረኝ። የሚገርመው የልጅነት ፍቅሬ የልጆቼ እናት ጥርሰ ፍንጭት ናት። እናም ይሄ ፀሐዬ ፍንጭቷ ነው ምልክቷ፣ ለስላሳ ነው ሰውነቷ አለና ሳቁን ለቀቀው። ይገርማል። ወደ ሰባዎቹ ተመለስኩኝ። ፀሐዬን በጣም ነው የምወደው። የልብ አውቃ የልብም ማደርስ ነው። አምና እዚህ በስደት የምኖርበት ሀገር መጥቶ ደህና ተዳፍኖ የነበረውን የሀገር የቤተሰብ የጓደኛ የዘመድ ምን ብዬ ልናገረው ያልነካካው ነገር የለም። በትዝታ ባህር ተጭኜ ሀገሬ ገብቼ ሌሊቱን በትዝታ ስብሰለሰል ነበር ያደርኩት። እግሬ ከጎን ሲደርስ ድምፅህን ስሚና መለስ አንቺን ቁንጮች እንዳበስ። ደግሞ ፀሐዬ ባለውለታዬም ነው። የመጀመሪያ ዓመት የስደት ቆይታዬን፣ ብቸኝነቴን፣ ናፍቆቴን የገለጽኩትም በሱ ድንቅ ዜማ ነው። ጥንድ ጥንድ ሆነው ሲሄዱ ባይ ሳጣሽ የኔ ሲሳይ ቀናው በሰዎች ላይ ዛሬም ሳላይሽ ላድር ነው ወይ እባክሽ ነይ። ጥንድ ጥንድ ሆነው ሲሄዱ ባይ
ያኔ ጎፈሬው ወጣቱ ፀሐዬ የዛሬው ባለትዳርና የልጆች አባት ጎልማሳው ፀሐዬ ዘመን ተሻጋሪ ከሆኑ ስራዎቹ ጋር ዛሬም ማይጠገብ የሆኑ ዘፈኖቹን ከተስረቅራቂው ድምጽ ጋር ለሀገሩ ልጆችን ካቹ ከማለት አልቦዘነም። ከሷ ጋር እያለሁ የለሁም እኛም ይህ ድንቅ የሀገራችን የጥበብ ሰው ረጅም ዕድሜን እየተመኘን የዛሬውን አበቃን። ሩቅ አይደለም ቅርብ ነው ቃል ገብቶላታል እሱ ያ ገናና ያ ስሟ አይቀርም መልኩ።